እሺ ተንበርከኪ። አሁን ወልዶ መንፈስ ቅዱስ አውራ ዶሮ በቀን ስንት እንቁላል ይጥላል? አንድ ነዋ። ወልዶ መንፈስ ቅዱስ ምን ልታወራው? በርዷታል መሰለኝ፣ ተደርቧል ጥርሷ። ፍቅርን ያለ ገደብ ሊሰጥሽ የሚገባው ፕሬዚዳንት ማሜ ነው ያፈቀርሽው። ኩሪበትሽ። ለእንዳው ማንደራረገው Of course, yes. ዝነኛውና ተወዳጁ ድምጻዊ ጎሳዬ ተስፋዬ ከጊዮን ሆቴል እንደወጣ ታግቶ እንደነበር ታወቀ። ሰላም ሰላም፣ የተከበራችሁ የተወደዳችሁ ቻናሌ ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። ወዲቶም ነኝ። ዛሬም እንደተለመደው እናንተን ዘና ፈታ የሚያደርጉ ቪዲዮዎችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ሙሉ ቪዲዮ የተመለከታችሁ ዘና ፈታ ማለት ብቻ ነው። ቪዲዮን ግን አይታችሁ የተመቻችሁ ሰዎች አንዳችሁም ሳትቀሩ ላይክ እንድታደርጉ ጠይቃችኋለሁ። ለቻናሉም አዲስ የሆናችሁ ሰዎች ቻናሉን ሰብስክራይብ ማድረጋችሁ እንዳትረሱ። መልካም ቆይታ ይመቻችሁ። ቲቪ እና ቴሌቪዥን ምንድነው ልዩ? ቴሌቪዥንና ቴሌቪዥን ያው ቴሌቪዥን እዚህ ነው የሚቀመጥ። ቲቪ ደግሞ ራቅ ያለ ነገሮችን ያመጣል። ቲቪ ምንድን ነው? ቲቪ ራቅ ያለ ነገሮችን ማሳየት ማለት ነው። እሺ፣ ቴሌቪዥንስ? ቴሌቪዥን ደግሞ ያው በአጭር መልኩ ማቅረብ። እኔ መሰላችሁ የሚገርመኝ አላቅም፣ ማንን ገደለ አላቅም። በቃ ቀላል ነገር እኮ ነው። ምን ፈልገሽ ነው ደግሞ አንቺ? አሁን ወልዶ መንፈስ ቅዱስ ሴትዮዋ፣ ይሄ የጤና አይደለም፣ አብደሻ። ባላለኝ አልኩ አይደል እንዴ? ምን አይነት ነገር ነው አንዱ ልታናግሪኝ? እዚህ በማታ ከመሄድሽ በፊት እስካሁን ቆም የጠበቅኩሽ በዛ በኩል ያለው ጎማሽ ተንፍሷል፣ ቀይሪው ለማለት ነው። እውነትህን ነው? ወይኔ እኔ ወንድም በጣም ይቅርታ። እባክህን እባክህን በመቀየር አግዘኝ፣ ቸኩያለሁ። እሺ፣ ሰላም፣ እንኳን ደህና መጣ። ደህና ሆነ እዚህ ይመጣሉ። ይህ ነበር ያመመ? ብርድ ብርድ ይለኛል። ማን ነው የሚለኝ? ኦኬ፣ እሺ፣ አሞክሳስ እና ጆሮ ደግሞ አልሰማ ይላል። ጆሮ አሞክሳስ። የእግር ወለምት አለብኝ፣ እግሬ እንደዚህ ያመኛል። የእግር ወለምታ እግር ያዝያዝ ያደርጋል። አሁን አሞክሳስ። ምንድን ነው ዶክተር? እንደውም ህክምና ትችዋለሁ። ማስረጃ የሚቻ ጻፍልኝ፣ የመስሪያ ቤት ማስረጃ የሚቻ ጻፍልኝ። ማስረጃ አሞክሳስ። አንጀቴን በላሁ። በስመ አብ ወልድ መንፈስ ውረድ ጌ አይመችም። ውረድ ይልሙናል ውረድ ውረድ ቆሻሻ። ቀጥለን ደግሞ የምንመለከተው የናይንቲስ ማስታወሻ ነው። ናይንቲስ ስለሆናችሁ ብቻ ወደኋላ እስኪ ልመልሳችሁ። እቺ ኮምፓስ 16 ገጽ ደብተር እንዴት ነው? ወደኋላ አልወሰዳችሁም? ትዝ አላላችሁም? ያያችኋቸው ነገሮች እከተልሃለሁ፣ በሄድክበት በቆምክበት ሁሉ እከተልሃለሁ፣ እከተልሃለሁ፣ በሄድክበት በቆምክበት ሁሉ እከተልሃለሁ፣ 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 በሄድክበት ሁሉ በቆምክበት ሁሉ። እየው መሌ ነው። እየው መሌ አረጎ ይህን ቪዲዮ እስኪ ዩት። አውራ ዶሮ በቀን ስንት እንቁላል ይጥላል? አንድ ነዋ። መንፈስ ቅዱስ ምን ልታወራው? እንቁላል ጥራጥሬ ነው ወይስ ፍራፍሬ? ጉድ ስሙድ ፍራፍሬ። ንፋስ ነው ንፋስ ነው ዘመዴ። ሴት ዶሮ 12 ብልት አላት ከተባለ ወንድ ዶሮ ስንት ብልት አለው? አንድ ነዋ። አቤት እውቀት። ጥሙጋ የምን ብሔር ብሔረሰብ ነው? የአማራ። አንተ እንደውም ለማህይምነት ነው ስትፈጠርም የተፈጠርከው። ሌላ ጥያቄ ላ ሰው ከበድም ቼኒ አዳል በለጠ ስም የጀግናው ልጅ። አንተ ዶሮ ስንት ብልት አላት? አቧላ ቅልሽ ሚጂና ዶሮ አንተ ይቀት መቅድዬ ጠይመዋ ነይ መሳይ ጠይም አሳ በርዷታል መሰለኝ፣ ተደርቧል ጥርሷ እንዴ
እኔ እስቲ ጨንቀኛል አልወድም ግርግር የኔ ማሉ ላይ ሁለት እግራግር ወይኔ የኢትዮጵያ ብሔራዊ ቡድን የእግር ኳስ ቲሙ ማለት ነው እንደሚታወቀው ያው ኳስ አልሆን ብሎናል አይደል ጭራሽ በቃ ኳስ የሚባል ነገር አልሆን ብሎናል ግን እኔ አንድ ምትገርም ስትራይከር ለኢትዮጵያ ብሔራዊ ቡድን መሆን የምትችል ምትገርም ስትራይከር አግኝቻለሁ እስኪ ቪዲዮ አንመልክ ማዘርን ሹፉልኝ ዝም ብላችሁ እስቲ አንተ ምን አይነት ቀበጥ ነው ያቾ ናት ዋው እኛ ሀገራችንም ቢወክሉ ይሻለናል ማዘር ወይ ወይ ወጣትነታቸው እንግዲህ አስባቸዋቸዋል ምን አባ ያረግለ እንጋ ደሞ አጥፋሉ እሺ ዮ ሰማችሁ ተደም 10 ብር እየሰጠው ሰጪው ነው እንጂ የሚገርመው ደሞ አጥፋሉ ምናምን ሲለው እና ፎቅ ለስራበት እንዴ በድሮ ጊዜ እንግዲህ ያሉ ዘፈኖች በጣም ያስገርማሉና አንዳንድ ዘፈኖች ጭራሽ ወጣ ያሉ ናቸው ማለት ነው በጣም ወጣ ያሉ ናቸው እስቲ አንድ ቪዲዮ ተልኮልኝ ነው ምን ሆነ የሚጠመማ ጭራሽ አቃጠላል ወይግስ እንደዚህም ተብሎ ተዘፍኖ ነበር እንግዲህ እንደ ወንድ ልጅን ልቡን ማሜ እንግዲህ ልቡን መትገሹ እሺ በማለት ብቻ ነው ምስቱን እየመከረ ነው ሶስተኛ ምስቱ ነች ባይዙ ገባሽ እሺ ካልሽልኝ በቃ ትገዥዋለሽ ምሳሌ ማሜ እዚ እንትና ጋ ጎድኛ ይጋል ሄር ነው ካለሽ አትጂ ካለሽ ለምን ብለሽ ተከራከሪ እሺ እሺ ወይ በቃ እሺ ለክስቲው ሁለት ደቂቃ ይቆይ በቃ ሂጂ እሺ ድርሰሽ ነይ እሺ ማለትሽ ነው ከገደለው አይ ካለልኩ ብለሽ ጓብቲ የጥል መንስ ይሆናል ኦኬ ሁሌም እሺ ገዳይ ነው ሁሌም እሺ ያንበረከካል ሁሌም እሺ በቃ ህይወትን ትዳርን ያስቀጥል እሺ እዚ ሁሌም እሺ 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 ማለትሽ ቀጥ ኦኬ ያፈቀርሽ ሰው ትክክለኛ የሚገባሽን ሰው ነው ደሞ ማፍቀረሽ ቢጠልሽን ሰው ምትጸጸችበት ሳይሆን ኦሪጅናል ፍቅረን የሚያቀ ፍቅረን ያለ ገደብ ሊሰጥሽ የሚገባው ፕሬዝዳንት ማሜ ነው ያፈቀርሽ ኩሪበት ፕሬዝዳንት ማሜ ያ ሰምተሻል እናቴ እሺ ወይ እሺ ይበልጣል ከሺ ማሚ ግን አንተ ዝም ብሎ ይመሻ እኔ የምጀምረው 20 ሺህ ብር ሳገኝ እሺ መቤቴን ነው ማለት ብር መቁጠሪያ ማሽን ገዛውት በመጀመሪያው 20 ሺህ ብር 12 ሺህ ገዛው ሄጄ ካሳንቺ ታካዋቢ እና ገዛውና እቤት አመጣውት እሺ ባለቤቴ በቃ አበደች የኔ ከራ መጥፈስ ሲገባ ሄን ትገዛናልች እንደዚህ ጤፍ ሁሉ ይልጆች እንደዚህ አይ በቃ በቃ ሄን እንፈልጋው አቋት አንድ ከለ ከዛ 8 ሺህ ሰርፎ የነበረ ሶኬቱን ሰካኑና አው ቆጠረ ቆጠረ 8 ሺህ ተቆጠረ ስምንትሽን ቆጠረው ማለት ለማን ጄት ይደብር ይፈቀድ ጨመረ የብር ድምጽ እንደዚህ ደስ ይላል ብያ አይ ያላ አላ ሶሪ ምን በቃ ልከበጠው ወይቴ አሜዚንግ ሪደስ ይላል እሺ ነገ ባንክ ስቴዱ አደምጡት አለ ይሄ ተነቆጠሩ
ስምንት ሽብሩ እኔ የእውነት መላችሁ በቃ ያስቸር ዘፈን ይሁን ምናምን እንደዛ ያስ የምረውነቱ ነው ብር ሲቆጠር ያለው ድምጽ ለምንድነው ደስ ቢለን ማለት እንዳለ ነው እኮ በጣም ነው ደስ ቢለው አይደል ኤቲኤም ገይዳችሁ ስታዙ ክር ሚለው መስማት በጣም ነው ደስ ቢለውና ይመች ያንተስ ግን ከፋ 20 ሺህ አግኝታ 12 ሺህ መቁጠሪያ ገስተ 8 ሺህ እንቆ ወረቀታይ ቪዲዮ እንለፍ ሰላም ሰላም እንዴት ናችሁ ሰላም ወይ ለንዳው ማን ተደራረገው ምን ኦፍ ኮርስ ይስ ምን አለበት ምን ደራረግ ምንድነው ማ ምን ደራረግ አድርግኝ መከራ ላድርግሽ መከራ ንደራረግ መከራ ተጋርጓ ተጋር አረረ ደግሞ ሌላ ነገር እንዳይመስላችሁ ፎሎ ነው ንደራረግ አልኩት አሬ ልጅ መጨረሻ ላይ ያስገቡት ሚም ነው በጣም ያሳቀኝ በእኛ ድም ያለች ልጅ በእኔ ድም ይልበላችሁ እሺ አገባች ሰርግ ተደግሶ ሙሽራ ልብስ ለብሳ ማለት ነው አንደኛ ጓደኛ ተገልና ሚዜኛ ጓደኛ ነው እሺ ነው ምልሻለሁ ዛሬ መቼም እናንተ ከረሜላት እንዳትበትኑ ቋንጣ ነው ያው ድሚያቸው ስለሄደ ማለት ነው ራሺ ተባብለን ደሞ ነው ሲዘፈን ደሞ አለ ነ ዘመኑ ማለ አሃ የቤተ ዘመዱ ይታያል ጉዱ አይደለም ስኳረስ ያላች ተመሳት ያላች አረ ኩኩ እኛ ግዜ በሰባ አመታችን ገና ጅንስ ለብሰን እንሮጣለን እንዴ እንዴት ብሎ ስማማ ይበልህ እንዴት ብሎ ስትዬ ይበል ልትቆጣም ይችላል እንዴ ማን ነው ሰው ምን ማዘር ማዘር ለምን ማማ ነው የሚለኝ የታዋልደኛ ይመጣል ገባና ይሄ በጣም ሽበቱ ሽበት እንዳይኖረን ቀለም ተቀብተናል እንደምታየው ሁሉ ነገር በቃ ግን ደግሞ ይሄ ጥሩ ነው በአንድ በኩል ለመሰለ እንዳንሞት ጠንካራ እንድንሆን እንድንሰራ ገና ነኝ ማለት ደስ ይላል በጤንነት ሆነ በጤና ጭንቅላት ገባ ከርጅና ጋር ትግል ሳይሆን ይርምጣ ሲመጣ ግን በደስታ ተቀብለው እየሰራ እያማርክ በጥሩ ሁኔታ ማርጀት እኔ እውነቱን ንገሪን ካላችሁ ያበሻቃ ነው ትልቅ ለምን በል ያበሻቃ ነው ትልቅ የሚሆነው ብዬ ነው ማስበው በብዛት ማለት ነው ምክንያቱም ብዙዎቻችሁ ብዙዎቹ ወንዶች ማለት ነው ላይክ ዩ ኖ እቃቹ ብዙ ጊዜ አፈር ልሶ ሳማ በልቶት like because you know ብዙዎቻችሁ ማለት ነው የኢትዮጵያ ወንድ አስተዳደግ በብዛት ያ ብዙዎቻችን የደሃ ቤተሰብ ነው እና ሽንት ቤት እንኳን በስራቱ የለም እና ሽንት ቤት ስትሄዱ ጫካውስ ምናምን ነው የምሸኑት ሳማ ይበላዋል አፈር ይበላዋል በብዙ ንጥረ ነገር ያደገ በብዙ ንጥረ ነገር ያደገ ቃ ስለሆነ ያላችሁ የእናንተ ነው የሚተልቀው you know የዚህ ሀገሩ ብዙ ጊዜ ትልቅ አይደለም ለምን ፓንት ያረጋሉ የኢትዮጵያ ፓንት አታረጉም እዛው ሲንጀላጀል በራሱ ሰዓት ማለት ነው እንዴት ነው you know የሆነ ነገር ለቀቃር ስታረጉት ማለት ነው ብዙ ጊዜ ያድጋል የነዚህ ሀገር ግን በደንብ በፓንት ከልጅነታቸው ጀምሮ በመጀመሪያ ጻኖ ነው ሲወለዱ በዳይፐር በደንብ ተጠርጎ ምናምን ብዙ የተፈጥሮ ኒውትረንት እንደናንተ ቃ አያገኝም ማለት ነውና so በዳይፐር ያዳሉ ያን ይበለጋው ልጅነት ሳላውቅ ያን ክፋት ደግነት ዋው እቅፋር ገሽኝ ባንቀልባ ጧት ማታ ሆድሽ ሲባባ ልጅን ስቲ ተጨንቀሻል የእናት ፍቅር ዋጋ ከፍለሻል ማለኒ ተካሻል አንቺን ከማና ወዳድሪ ላብልት እንጂ አፍቅር ያክብሪ እናቴን ከማን አላብሰሽኝ የፍቅሬን ሸማ ላስተሽ ደሞ ከነማ አንቺን ከማን አንቺን ከማና ወዳድሪ ላብልት እንጂ አፍቅር ያክብሪ እናቴን ከማን አላብሰሽኝ የፍቅሬን ሸማ ላስተያይሽ ደሞ ከነማ አንቺን ከማ እናቴ ነሽ ዓለሜ ህመምሽ ነው ህመሜ ሰላሜ ነሽ ለኔማ በዋልኩበት ከተማ
ሚጋሩ ድምጽ ነው አይደል? ዋው ዋው የሚያስፈል ድምጽ ነው። በጣም በጣም ነው ይወደድኩት። እናንተ እንዴት አገኛችሁት? ሚስተር ወልጅ ማርከ ነው አለ። እሺ ለሶለኛ ያለው ነው። አረ ወዴ ሄሎ ታሪም እንደለመድከው አምሽተ ልመጣ ነው። የጓደኛዬ ፋዘር ሞቶ በእናትሽ ልብስ ቤት ነው ያለሁት። አባቴ እሺ፣ ሞቱን አገናኘኝ። ሞቱ ነው ማለት ነው? ሄሎ ሞቱ ነኝ። በጣም አሞኝ ነበረው። ጫት ያበረቀናል። ሞቱ ነኝ። አረ ወይኔ ሰው እኮ ይቀልዳል። ይመቻችሁ ግን። አዎ ይሄን ይመስላል እንግዲህ። እርስ አነባለሁ ብዙ አልሄድም በዚህ ዙሪያ። በተለያየ ጊዜ የደንብ ማስከበር ህገወጥ ነጋዴዎች የተወረሱ ንብረቶችን በገማች ኮሚቴ ታይተው በጨረታ ኮሚቴ የቀረቡ ንብረቶች ዝርዝር። እሺ የመጨረሻው አምስት ቃላት ልድገማት። በገማች ኮሚቴ ታይተው በጨረታ ኮሚቴ የቀረቡ ንብረቶች ዝርዝር። አንደኛ ንብረቶቹን ለመገመት ኮሚቴ ተቋቁሟል። ስንትን ገምተው የገበያው ዋጋ ሂድና አጥና ምናምን ተብሎ። ሁለተኛ ጨረታ ኮሚቴ ተቋቁሞ ተጫራቾችን አስተልፎ ስራ እየተሰራ ነው። ምን ያህል እያላገጣችሁብን እንደሆነ ተሰብስባችሁ በዚህ ነው መታወቅ የሚቻለው። አንደኛ የፕላስቲክ ወንበር፣ እሺ ሊስትሮች የሚጠርጉበት ተቀምጦ። ሁለተኛ የማይሰራ የእጅ ወንበር እንደዚህ የሚቀመጡበት ከሆነ አላውቅም። የወንድ ፓንት 40 ፍሬ፣ አሮጌ ትንሽ ፎጣ መኪና የሚጠረግበት አሮጌ ትንሽ ፎጣ 2 ፍሬ። ስንት አወጣላችሁ በእናት? የቁልፍ መያዣ ሰንሰለት 11 እንደዚህ ይቀጥላል። የቁልፍ መያዣ ይቀጥላል። የጫማ ማጠቢያ ብሩሽ 8፣ ላይተር 1። በኮሚቴ እንዴት ነው ኮሚቴነታችሁ? በኮሚቴ ላይተሩን አይታችሁ ገመታችሁ? ይሄ ስንት ያወጣል? እጀ በማውጣት ኮሚቴ ላይተር 8 አያወጣም። 7 ብር። ቆይ ከቻይና ፕሮፎርማ ይምጣ፣ ገበያ ይላክ፣ ቻይና ደብዳቤ ተልኮ ቻይናዎቹ ልኮ አንድ ላይተር። በእውነቱ የቡቴን ጋዝ ከሆነ የመንጃ ፍቃድ መያዣ መንገድ ላይ ምን ይዘው ልጆቹ ህጻናቱ የሚሸጡት ስንት ፍሬ ነው? 8። ዋጋው የአንዱ ዋጋ የተገመተው 2 ብር። ኧረ እንደው እግዚአብሔር አዋርዳችሁ፣ እንደዚህ አዋርዳችሁ አታውቁም በህይወት ዘመናችን። ዝነኛውና ተወዳጁ ድምፃዊ ጎሳዬ ተስፋዬ ከጊዮን ሆቴል እንዳይወጣ ታግቶ እንደነበር ታወቀ። ቅዳሜ ሚያዝያ 14 ቀን 2015 ዓ.ም በአኩስቲክ ኢንተርቴንመንት አዘጋጅነት ጎሳዬ ተስፋዬ፣ ሳሚዳን፣ ሄለን በርሄ፣ ኦክስላዴ የተባለ ናይጄሪያዊ አቀንቃኝ የተጣመሩበት የሙዚቃ ዝግጅት ከተጠናቀቀ በኋላ ወደ ጊዮን ሆቴል መኝታ ክፍሉ ያመራው ጎሳዬ ተስፋዬ ወደ ክፍሉ መግባትም ሆነ ክፍሉ ውስጥ የነበሩትን እቃዎች ተነግሮት ነበር ሲሉ በስፍራው የነበሩ ምንጮቻችን ነግረውናል። ለ45 ደቂቃ ያህል በመድረክ ላይ የቆየው ጎሳዬ የመድረክ ቆይታውን አጠናቆ በአዘጋጆቹ ወደ ተያዘለት ክፍል ያመራ ቢሆንም የሆቴል ክፍሉ ቁልፎች በሮቹን ሊከፍቱለት አልቻለም። ይህን የተረዳው አርቲስቱ ወደ እንግዳ ተቀባዮቹ በማምራት ከደቂቃዎች በፊት ስትጠቀምበት የነበረው የክፍሌ ቁልፍ አልከፍታለኝ ሲል ጥያቄ አቅርቧል። በእንግዳ ተቀባዮቹ አሁን በአዘጋጆቹ የተያዙት ክፍሎች ክፍያ ስላልተፈጸመባቸው መግባትም አትችሉም፣ ውስጥ ያላችሁን እቃ ማውጣት አትችሉ ተብሏል ሲሉ በስፍራው የነበሩ ምንጮቻችን ነግረውናል። የሚያሳፍር ነው። ይህን የሚያክል ኢቨንት አዘጋጅተው ከውጭ ሀገር ለውጭ ሀገር ሰው ጋብዘው የሆቴል ክፍያ ማደሪያ መክፈል ሲያቅታቸው ማለት ነው። እና በዚህ ምክንያት ነው ነጎሳይ እቃቸው ተይዞ እነሱም እዛው ተይዞ የነበረው። አይን ስከድ ነው ምንም ነገር አይታየኝም። ስትከድ ነው እንዴት ይታያል ብሎ እንዲህ ማማ፣ ይሄ ትልቅ ነገር ነው። ምንም አልተመቸኝም። ይሄ እንዲህ ብለሽ ይታያል ለድሮስ? ምንም ነገር አይታየኝም። ጨለለች ብላ እኮ ነው መርምራት ይችልች። እንዴት ደግሞ ሜት ትስቂያለሽ? ልታረጊ ነው
አይንሽ ላይ ነው አምጨምረው እስማ አሁን ደሞ ፍስክት ሰው ዲ አይን ዘግቶ አይን ጠፋ ማለት እንግዲህ ነስከሚ ነስከሚ እግዚአብሔር ይማርልኝ ምን ይባላል ሌላ ብረት ነው ፈጣሪ ማርሽ ነው እንጂ አይንሽን ጨፈነሽ ማየት ካማረሽ ሌላ ምን ይባላል ወደ ቀጣይ ቪዲዮ እንለፍ የሆነ ሰው እርስ ያረገን ማለት ነው ስለሱ ሰው መርሳት ከፈለገን እቺን ዘዴ ተከተሉ ስለዛ ሰው ባሰብን ቁጥር አይምሮችን ላይ በደጋገምነው ቁጥር እኛ ላይ ያለው ጉልበት ማለት ነው በጣም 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 ይጨምራል ከኛ አይምሮ መጥፋት እንቢ ይለናል ልንገራችሁ በቀላሉ አይደለ አሁን ስራ ላይ ሆናችሁ ማለት ነው ከእናንተ ጋር የሚሰራ ሰው ወይም ደግሞ የሆነ ሰው ካናደዳችሁ ከተጨቃጨቃችሁ ስለዛ ሲቹዌሽን እያሰባችሁ ያ ሰው እናንተ ላይ ጉልበት እንዲኖረው አትፍቀዱለት ስለተፈጠረችው ነገር በቃ የዛኔ ተፈጠረች አይደለ አክሰፕት አርጋችሁ በቃ የተፈጠሩ ተፈጥሯል ከዛ ለመርሳት ሞክሩ ያ ሰው ወደ አይምሮአችሁ ሲመጣ ማለት ነው ተውት በቃ ላይክ ኖ ማሰብ አልፈልግም ይመጣል እንደገና ኖ ማሰብ አልፈልግም በመጣ ቁጥር ኖ ያላችሁ ወደ ሌላ ነገር ራሳችሁን ቢዚ ለማድረግ ሞክሩ ወይም ስለ ዘፈን መስማት ሞክሩ የፈለጋችሁት ነገር ሌላ አድርጉ ስለዛ ሰው ግን አታስቡ ልንገራችሁ ይሄ ስለተፈጠረው ጭንቅና ንዴት በርግጠኝነት ተረሱታላችሁ እኛ ጉልበት ምን ሰጠው ባሰብነው ቁጥር ነው ራሳችን ያስቀየምን ያናደድን ወይኔ እንዲህ ብለው ግን በቃ አሪፍ ነበርኮ ለምን አባቱ ብሎ ነው እንደዚህ ያናገረኝ ለምን ብላለው እንደዚህ እንትን ያለችኝ እያን ከደጋገምነው ግን ከንዴት ማልፎ ህይወታችን ሊያምስ ይችላል የተፈጠረው ነገር አክሰፕት አርጋችሁ ስለዛ ሰው ማሰብ ኢሚዲየትሊ ማቆም አለባችሁ ስለዛ ሰው ማሰብ ስታቆሙ አይምሮአችሁ ጉልበት ራሳችሁ ላይ ታደርጉታላችሁ ማለት ነው ለማንም ሰው አይምሮአችሁን ጉልበት አሳልፋችሁ አትሰጡ ማንም ሰው የእናንተን ስሜት አይቆጣጠረውም ማለት ነው ራሳችሁ ናችሁ ስሜታችሁን የምትቆጣጠሩት ወዳችኋለሁ ቴክ ኬር ቤተሰቦች እንግዲህ ለዛሬ ያስኩላችሁ መሰናዶ ይሄን ይመስል ነበር እንደተመቻችሁ ምንም ጥርጥር የለኝም ቪዲዮ ላይክ ያላረጋችሁ ሁላችሁም ቪዲዮ ላይክ እንድታደርጉ ጠይቃችኋለሁ ለቻናሉ ማዲስ ይሆናችሁ ሰዎች ቻናሉን ሰብስክራይብ በማድረግ ቤተሰብ ሁኑ በቀጣይ ባሪ ቪዲዮ ተመልሼ እመጣለሁ እስከዛው ሰላማችሁን ያብዛው ቻው